ስምሽ ጉልበት ሆኖኝ ወጣሁት ዳገቱን ድንግል ባንቺ ምልጃ አለፍኩት ወጥመዱን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የክርስቶስ ቤተሰቦች፣ የአቤል በገና ቲዩብ ተከታታዮች እንደምን አላችሁ? እንግዲህ ዛሬ አብይ ጾም ነው። አብይ ጾም እንደመሆኑ መጠን ዛሬ ደግሞ ለየት ያለ ፕሮግራም ይዘን መተናል። ካጠገቤ የምትመለከቱት ወንድማችን ዲያቆን ዮሐንስ ይባላል። ዲያቆን ዮሐንስ እንኳን ደህና መጣህ። እንግዲህ ዛሬ ከዲያቆን ዮሐንስ ጋር አንዳንድ ነገሮችን ይዘንላችሁ ቀርበናል። እንዳልኳችሁ በአብይ ጾም የተለያዩ በሳምንት እንከሰታለን። ከዛ ጋር ተያይዞ ግን ምን አይነት ፕሮግራም ይዘን እንደመጣን ከመንገሬ በፊት መጀመሪያ ዲያቆን ዮሐንስ እስቲ ያገልግሎት ሁኔታህን የት እንደምታገለግልና ያለህበትን ነገር እስቲ ለተመልካቾቻችን ትንሽ ነገር በለን። እሺ፣ እግዚአብሔር ይስጥልን። በመጀመሪያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ጾም ኢየሱስ በሰላም በፍቅር አደረሰን እላለሁኝ። አሜን። ዲያቆን ዮሐንስ እባላለሁኝ። በቦሌ ሆተብራን ቅዱስ ድንግል ማርያም ቤተክርስቲያን የአቋቋም ደቀ መዝሙር ነኝ። በአሁን ሰዓትም አቋቋምን ከሊቀ ሊቃውንት አየለ እየተማርኩኝ ይገኛለሁ። በጣም ጥሩ፣ እናመሰግናለን። እንግዲህ ወንድማችን እኛንም ተምሮ ያስተምረናል ማለት ነው። ስለዚህ ሳምንቱ ያው ዘወረደ ነው ዛሬ። ስለዚህ አንድ ዜማ ነው የምናቀርበው ወይስ በምን አይነት መልኩ ነው? እስቲ ምን አሰብክ ዛሬ እስቲ? እሺ፣ እግዚአብሔር ይስጥልን። እንግዲህ ቅዱስ ቤተክርስቲያናችን ስንዱ መቤት ትባላለችና ለጾሙ ለእያንዳንዱ ሳምንታት ስያሜ በመስጠት ለእያንዳንዱም ስያሜ ለተሰጠበት እለት ደግሞ መዝሙር አዘጋጅታ ከዛም ባሻገር ደግሞ ጾመ ድጓ የሚባል ቅዱስ ያሬድ የደረሰው ድርሰት አለ። በሶስት ሰዓት፣ በነግ፣ በሰለስት፣ በሰርክ ብሎ ከፍሎ እግዚአብሔርን የምናመሰግንበት የዜማ እግዚአብሔር ማመስገኛ ሰጥቶናል እግዚአብሔር አምላካችን። እና እንግዲህ እነዛን ሳምንታት በተለየ መልኩ እንግዲህ በሚኖረን ሳምንታት ከዘወረደ ጀምሮ እስከ ወሳና ለእያንዳንዱ እሁድ እለታት መዝሙር አለና እሱን እግዚአብሔር እንደፈቀደ የምንከታተል እናቀርብ ይሆናል። ነሳ
ለሕዝቡ ባሆ ቀድሜሆ በተጋንዮ ወውስተ አጻዲሆ በስብሐት እመንዎ እስመ ለዓለም ምሕረቱ ለት ጽርቆን ነሰ ሕዝቡ ንጹም ጾመ ወናፍቅር የጸነ ወንትፋቀር በበይናቲነ እስመ ለዓለም ምሕረቱ ለትውልድ ትውልድ ነሰ ሕዝቡ አክብሩ ሰንበተ ተገበሩ ጽድቀ እስመ ሰንበትሰ በእንተ ሰብእ ተፈጥረት እስመ ለዓለም ምሕረቱ ለትውልድ ትውልድ ጽርቆን ነሰ ሕዝቡ ምሕረተ ወፍታ አሃሊለከ እዚየ ምር ወእልየቡ ፍኖተ ለዓለም ምሕረቱ ለትውልድ ትውልድ ጽድቁ አምላካችንን ሰንበቱን ምናክብር እርሱ ነውና ይቅር ባይ
ኃጢአታችንን ሁሉንም ያውቃል በልባችን ውስጥ ያለውን እናመስግን አምላካችንን የጠበቀንን ያደረሰንን በንጹህ እንገዛ ለአምላካችን። እሺ ተመልካቾቻችን፣ ያው እንደተመለከታችሁት ልዩ የሆነ ጣመ ዝማሬ ነው ያሰማን ወንድማችን ዲያቆን ዮሐንስ። በጣም እናመሰግናለን። እንዲህ ያለን ደግሞ መቼም ቀጣዮቹን ሳምንት ደግሞ እንደምንቀጥል ባለ ተስፋ ነኝ አይደል? አዎ። እግዚአብሔር የየሳምንቱ ሰው ይበለንና እንዲሁ በየሳምንቱ ያሉትን ተከታታይ የሆኑ ዜማዎችን ቅዱስ ያሬድ እንዲህ አድርጎ ልዩ አድርጎ የደረሰልን የቤተክርስቲያናችንን ዜማ እንዲህ ያደረግን በበገና ያዋዛን እናቀርባለን ማለት ነው። ውድ ተመልካቾቻችን፣ እዚሁ ጋር ደግሜ ማስተዋወሳችሁ ይሄንን አገልግሎት ለመደገፍ ለሌሎች ማዳረስን ማካፈልን አይርሱ። ምክንያቱም ከዚህ በረከት ሁሉም ተሳታፊ እንዲሆኑ ወቅቱም ጾም ነው፣ ወርሃው ጾም ስለሆነ አብይ ጾም እንደመሆኑ መጠን የለቱ የየሳምንቱ ቀለማት ስለሆኑ በተለያየ ነገር እየተመሰጥን ከመናሳልፍ ጊዜያችንን ከበገና ጋር ያውም ከቅዱስ ያሬድ ዜማ ጋር ሆነን بنናሳልፍ በተቻለ መጠን የተሻለ መልካም ነገር ነውና ለሌሎች በማዳረስ በተጨማሪም በማስተዋወቅ ሌሎችንም ሰዎች በመጋበዝ አቤል በገና ዩቲዩብ ቻናል ላይ እንዲሁም አቤል በገና ቴሌግራም ቻናል አለ፣ እዛ ላይ በመቀላቀል ሁላችንም ያገልግሎቱ አንድ አካል እንሁን። በበገና ብዙ ነገር ስለምናገኝ እኛም ስለተረፍንበት ነው፣ በገናን ስለተጠቀምንበት ነው እየታገልን እዚህ ደረጃ ያደረስነውና እናንተም በበገና ተፈወሱ፣ በበገና ትድኑ ዘንድ እንዲሁም ከአምላካችሁ ከእግዚአብሔር ጋር ትገናኙ ዘንድ ምኞታችን ስለሆነ ይሄንን አገልግሎት ያገለግልን እንገኛለን። እናመሰግናለን። ቃለ ሕይወት ያሰማልን በድጋሚ ወንድማችን ዲያቆን ዮሐንስ።